ሰላም የዩቲዩብ ቤተሰቦች እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ በሰፊው እምናየው ስለ ኮንሶናንት ሲሆን ኮንሶናንቶች እንግሊዘኛ ላይ ከሚገኙት 26 ፊደላት 21ዱ እንደሆኑ አውርተናል። ስለሆነም ዛሬ ስለ 21ዱ ፊደላት ፕላስ ደግሞ እንግሊዘኛ ላይ ስለሚፈጥሩት ድምጽ በጥልቀት በዲቴል እምናይ ይሆናል። አብራችሁን ቆዩ። ኮንሶናንት እንግሊዘኛ ላይ ከሚገኙት 26 ፊደላት ውስጥ 21ዱ ናቸው። አምስቱ ተቀሪዎቹ ደግሞ ምን ይባላሉ? ቫውል ይባላሉ ብለን አይተናል። ስለዚህ ዛሬ ስለነዚህ 21 ኮንሶናንቶች እና ስለሚፈጥሩት ድምጽ እናያለን። ከዚህ በፊት በነበረው የእንግሊሽ ፉል ኮርስ ኤፒሶዳችን ላይ ኮንሶናንቶች በአራት እንደሚከፈሉ አይተናል። በአራት የከፈልንባቸውም ደግሞ ክራይቴሪያ ምንድነው? ድምጻቸውን መሰረት በማድረግ ነው። የመጀመሪያው ክራይቴሪያችን consonants with a single sound ብለናል ወይ ደግሞ only one sound a single sound። እነዚህ ኮንሶናንቶች የሚኖራቸው ድምጽ አንድ ብቻ ነው፣ ከአንድ በላይ ድምጽ መፍጠር አይችሉም ብለናል። ሁለተኛ ደግሞ consonants with more than one sound ከላይኛው ጋር ተቃራኒ ነው ማለት ነው። የላይኛው የሚሰጠን ድምጽ አንድ አይን አንድ ብቻ ድምጽ ነው። ከነዚህ ከ21 ኮንሶናንት ፊደላት ውስጥ የመጀመሪያዎቹ ኮንሶናንት ብለን የምንከፍላቸው የሚሰጡት ድምጽ ሲንግል ሳውንድ ብቻ ነው፣ አንድ ነጠላ ሳውንድ ብቻ ነው። ሁለተኛ ላይ የሚገኙት ኮንሶናንቶች ደግሞ ከአንድ በላይ more than one sound ከአንድ በላይ ድምጽ የሚሰጡ ናቸው። 3 consonant combination ብለንም ለማየት ሞክረናል። consonant combinations አራት silent consonants ዛሬ በጥልቀት የምናየው ሁለቱን ነው። በተለይ ደግሞ ሁለተኛው ላይ ያለውን consonants with more than one sound የሚለውን በሰፊው እናያለን። እነዚህ ናቸው ብዙ ሰዎችን ግራ የሚያጋቡት። እዚህ ጋር ለምሳሌ consonant ሆኖ ከአንድ በላይ ድምጽ የሚሰጡ ባለፈታም ኤግዛምፕል ሰጥተናል። ሲ አይተናል። ለምሳሌ ሲ ሁለት አይነት ድምጽ ትሰጠናለች ብለናል። አንደኛው ድምጽ የኤስ አይነት ድምጽ፣ ሁለተኛው ድምጽ ደግሞ የኬ አይነት ድምጽ። ካር በሚል ጊዜ እዚህ ጋር የተቀመጠችው ሲ እየሰጠችኝ ያለችው ድምጽ የኬ ድምጽ ነው። ሌላ ደግሞ ሴንተር በሚል ጊዜ ደግሞ እዚች ጋር ሲ እየሰጠችኝ ያለችው የኤስ አይነት ድምጽ ነው ማለት ነው። እነዚህ ምን ይባላሉ? አሁን ለምሳሌ ሲ እንደ ኤግዛምፕል it is a consonant that has more than one sound ማለት ነው። consonant ሆኖ ከአንድ በላይ ድምጽ የሚመስጠት የሚችለው ማለት ነው። ስለዚህ እነዚህ ናቸው ብዙ ሰዎችን ኮንፊውዝ የሚያደርጉት። ሲ መቼ ነው እንደ ኤስ መነበብ የምትችለው? ሲ መቼ ነው እንደ ኬ መነበብ የምትችለው? የሚሉትን የምናይበት ሴሽን ነው ማለት ነው። ፓርት 2 ፓርት 3 እና ፓርት 4ን ለአሁኑ እንተውና ለወደፊት ወይ ደግሞ በቀጣይ ቪዲዮ ላይ አጠር ያለች የአንድ የአምስት ደቂቃ ቪዲዮ ሁለቱ ላይ እሰራላችሁ ይሆናል። ብዙም ጊዜ የሚፈጅ ስላልሆነ ማለት ነው። ስለዚህ ቀጥታ ወደ ትምህርታችን እንገባለን። consonants with a single sound የሚባሉትን መጀመሪያ ከ21 ውስጥ እንለያለን። ቀጥሎ ደግሞ ከአንድ በላይ ድምጽ የሚሰጡን እነማን ናቸው፣ መቼ ነው የተለያየ ድምጽ የሚሰጡትን የሚሉትንም እናያለን። ስቲል አብራችሁን ቆዩ። እሺ፣ ስለሆነም መጀመሪያ ላይ የምናየው consonants with a single sound እነማን ናቸው የሚሉትን እዚህ ጋር ለመዘርዘር እንሞክር። መጀመሪያ ርዕሱን መረዳት ያስፈልጋል። ቃላቶቹ እነማን ናቸው የሚሉትን ከማወቅ በፊት ርዕሱ ምንድን ነው፣ እነዚህ ኮንሶናንቶች ምንድን ነው፣ ሲንግል ሳውንድ የተባሉበት ምክንያት ምንድን ነው የሚሉትን ማወቅ ያስፈልጋል። ሲንግል ሳውንድ ያላቸው እነዚህ ፊደላት ኮንሶናንት ናቸው አይደል? ከ21 ውስጥ የሚገኙ ኮንሶናንቶች ናቸው። ከ21 ውስጥ የሚገኙት እነዚህ ኮንሶናንቶች የሚሰጡን ድምጽ አንድ ብቻ ድምጽ ነው። የትኛውም ቃል ላይ ብትሄዱ እነዚህን ኮንሶናንቶች በምታገኙ ጊዜ አንድ ተመሳሳይ ድምጽ ነው የሚሰጧችሁ። ለምሳሌ ቢ ሲንግል ሳውንድ ብቻ ነው የሚሰጠኝ። ቦል ስልም፣ ባግ ስልም፣ ቤል ስልም እዚህ ጋር ቢን ካያችሁት የበ አይነት ድምጽ ነው ያለው በ። ቅድም ግን ሲን ስንጽፋት ካያችሁ
ሴንተርስል የኤስ አይነት ድምጽ ሰጠችኝ። ካርስል ደግሞ ራሷ ሲ ካሚል ድምጽ የከ ድምጽ አይነት አመጣሽ ማለት ነው። ስለዚህ ደብል ሳውንድ እንላቸዋለን እነዛ። አሁን ግን ምን ነው ሲንግል ሳውንድ አንድ ድምጽ ብቻ የሚሰጡት እነማን ናቸው የሚሉትን እዚህ ጋር ልዘርዝርላችሁ። አሁን እንድትረሱ የማልፈልገው ነገር ምንድነው? እያየን ያለነው ስለ ኮንሶናንት ነው። ኮንሶናንት ደግሞ ከእንግሊዘኛ ላይ ከሚገኙት 26 ፊደላት ውስጥ 21ዱ ናቸው ኮንሶናንት የምንላቸው። አምስቱ ቫውል ይባላሉ አይደለ? ኤ ኢ አይ ኦ እና ዩ ቫውል እንደሚባሉ አይተናል። አሁን ክላሲፊኬሽኑ ወደ ታች እየበዛ በሄደ ቁጥር እንዳትምታቱ ብዬ ነው። እያወራን ያለነው እኛ ስለ 21ዱ ኮንሶናንት ነው። 21ዱ ደግሞ ለአራት ይከፈላሉ ብለን አየን። ለአራት አክቹሊ ለሁለት ነው የሚከፈሉት። የታችኞቹ ሌሎች ርዕሶች ናቸው። ኮንሶናንት ኮምቢኔሽን ብዬ ጽፌላችኋል አይደለም? ሳይለንት ኮንሶናንት ያልኳቸው አሉ፣ እነሱ ሌላ ናቸው። ለሁለት ነው የሚከፈሉት። የመጀመሪያዎቹ 14 ናቸው፣ ሁለተኛው ደግሞ 7 ነው። ኮንሶናንትስ ዊዝ ኤ ሲንግል ሳውንድ የምንላቸው በቁጥር 14 ናቸው። አንድ ሲንግል ሳውንድ ብቻ የሚሰጡን ኮንሶናንቶች ማለት ነው 14 ሲሆኑ ከአንድ በላይ ሳውንድ ደግሞ የሚሰጡን እንደ ሲ አይነት ማለት ነው 7 ናቸው ማለት ነው። ሲ ከሰባት ውስጥ አንደኛዋ ነች። ስለነሱ እመጣሉ። ስለዚህ ቃላቶቹን መዘርዘር እንጀምር። consonants with a single sound አንድ ሳውንድ ብቻ የሚሰጡን ኮንሶናንቶች ናቸው። እዚህ ጋር 8ቱን አስቀምጫለሁ። ስንት ይቀሩናል? 6 ተጨማሪ ይቀሩናል። እነሱ ደግሞ ከዚህ በማስከተል እናያለን። የመጀመሪያው እዚህ ጋር እንደምታዩት ቢ ትገኛለች። ቢ አንድ ድምጽ ብቻ የምትሰጥ ኮንሶናንት ነች። F H J K L M N አሁን በኦርደር ነው እየርኩ ያለሁት። ከቢ ቀጥሎ ማን ነበረች? C እና D ነበሩ አይደለ? C D E F በቢ እና በF መካከል C ነበረች፣ D ነበረች፣ E ነበረች። ሶስቱን ዘልዬ ነው F ጋር የመጣሁት። C ለምን ዘለልኳት? ሲንግል ሳውንድ አይደለም የምሰጠው። C ሁለት ሳውንድ ነው የምሰጠኝ፣ ሁለት ሳውንድ ነው የምሰጠኝ። Dም ሁለት ሳውንድ ይሰጠኛል። እንመጣበታለን፣ እናየዋለን። E ደግሞ ሲጀምር ኮንሶናንት አይደለም። እዚህ 21 ውስጥ አይገኝም ኢ ቫውል ነው። ስለዚህ በዛ መልኩ ነው በኦርደር ነው የሄድኩት። መሃል ላይ ዘለልኳቸው ምንድነው ሲንግል ሳውንድ የማይሰጡን ወይ ደግሞ ቫውሎች ስለሆኑ ነው እየዘለልኳቸው የምሄደው። B F H J K L M N እነዚህ እዚህ ጋር ዘረዘርኳቸው አንድ ድምጽ ብቻ ነው የሚሰጡ። ለምሳሌ ኤግዛምፕል እኔ B B A ቦክስ ማለት ይችላልው፣ ቦልድ ማለት ይችላልው። እዚህ ጋር አሁን B አንድ ድምጽ ብቻ ነው ያላት። የበ ድምጽ ነው ብቻ ነው ያላት። ይሄ በቤት ምናቆ በአማርኛ ላይ አይደለ? የሱን ድምጽ ነው ያላት። አሁን ለምሳሌ ቦልድም የሚለውን አጥፍቼ በቢ የተመሰረተ ሌላ ቃል ብትፈልጉ እንግሊዘኛ ላይ ለምሳሌ ባጌጅ ማለት ይችላል። ባጌጅ ኦር ደግሞ መቀጣጠል ይችላል። አሁን እቺ ስቲል በእነቷን አለቀቀችም። የአማርኛው በ የሚገኝበት ሆያት ውስጥ ያሉት ድምጾችን አለቀቀችም። ሶብ ማለትም ይችላል። ብ እዚህ ጋርም ቦክስ የበቤት ድምጽ ነው እየሰጠችኝ ያለች። ከበቤት ድምጽ አልወጣችም። ሲ ግን ለምሳሌ ሴንተርስል ኤስ ቤት ነበረች፣ ካርስል ደግሞ ከቤት ገባች። ድምጿን ኮምፕሊትሊ ሁለት አይነት ድምጽ ቀያየረች ማለት ነው። ሲንግል ሳውንድ አይደለችም። እዚህ ጋር ግን እንደምታዩት ቦክስ ስል ሶብ ስል ይቺ ቢ አሁን የበቤት ውስጥ ድምጽ ነው ያለችው። ኤፍንም እኔ ፋር ማለት ይችላል፣ ፎክስ ማለት ይችላል። ፈቤት ነች ያለችው። ከፈቤትነቷ አትለቅም፣ ድምጿ ተመሳሳይ ነው። እዚች ጋርም ሃት ሃው ሌላም ኤግዛምፕል ሂል። አሁን ኤችን ካያችኋት የሃቤት ድምጽ ውስጥ ነው ያለችው። ሃት ሂል የሃቤት ድምጽ ነው ያለችው ማለት ነው። ስለዚህ ይቺም ሲንግል ሳውንድ ብቻ ነው የምትሰጠን። ጄጋ ስንሄድ ደግሞ በአማርኛው ጀ የምንላት ቃል አለች፣ የዚችን አይነት ድምጽ ነው የሚሰጠኝ። ሁሌ እሷን ድምጽ ነው፣ ሲንግል ሳውንድ ነው። ለምሳሌ ጆርኒ ማለት እችላለሁ። ጆርኒ ጆ ጀቤት ውስጥ ነው የምትገኘው አይደል? ጆርኒ የጀቤት ድምጽ ነው ያላት። ጃፓን አሁንም እንደዛው ተመሳሳይ። ኢንጁር ብል ለምሳሌ ይቺ ናት እቺ ጂ ያለች። እዚህ ጋርም ኢንጁር ስቲል ጀ ቤት ውስጥ ነው ያለችው አይደለ? የምትሰጠኝ ድምጽ የጀ አይነት ድምጽ ነው። አሁን እዚች ጋር ምናልባት ትንሽ ግር ያላችሁ ነገር ካለ
consonants with more than one sound የሚለው ጋር መጥቼ ደግሞ አንድ ፊደል አስቀምጬ ሁለት አይነት ድምጽ ያወጣች ስትናሳያት ያኔ እነዚህ ምን ማለት እንደሆነ ልትረዱት ትችላላችሁ። አሁን k ጋር መተናል። k ደግሞ የምትሰጠኝ ድምጽ በአማርኛው ከምንለውን ድምጽ ነው ሁሌ የምትሰጠኝ። ለምሳሌ kind kind ስል still k ቤት ውስጥ ነው ያለችው። ሌላ ደግሞ እዚች ጋር ለምሳሌ broke ብል ኬም አሁንም ብሮክ ከቤት ውስጥ ነው ያለችው ኬ። ስለዚህ ኬም ሲንግል ሳውንድ ነው ያላት ማለት ነው። ኤል ጋር ስንመጣ ደግሞ ሌይ ሌክ ላምፕ እንደምታዩት ከሆነ ኤል ሁሉም ጋር ለ ለማለት ፈልገን ነው የለ ቤት ድምጽ ነው ያላት አንድ ብቻ ድምጽ ነው የምትሰጠኝ። ኤም ጋርም ስንመጣ ማፕ የመ ድምጽ ነው የምትሰጠኝ። ማግ አሁንም የመቤት ውስጥ ድምጽ ነው ያላት ማክስ። ስለዚህ ሚኒመም ማክሲመም በኤም ውስጥ ኤም የምትገኝበትን ሁሉንም ቃላት ብታዩ የመቤት ድምጽ ነው ሁሌ የምትሰጠኝ። መ የምንለውን በአማርኛ ያለውን ድምጽ ነው የምትሰጠኝ። ኤን ጋርም ስመጣ ካይንድ ብያለሁ እዚህ ጋርም ኤን አለባት ካይንድ ን ነው ያለ ድምጿ። ካይንድ ስል የነ ድምጽ ነው ያላት ማለት ነው ካይንድ። እዚህ ጋር ደግሞ ሁላችንም እናቃተን ቃል ኖብል አሁንም የነ ቤት ድምጽ ነው ያላት በአማርኛ ነ ምንለው ነ ኑኒና ነ ን ኖ ስቲል ነነቷን አለቀቀች ማለት ነው። ድምጿን ሲንግል ሳውንድ ነው እየሰጠችኝ እየሄደች ያለችው። እዚህ ጋር b f h j k l m n ሲንግል ሳውንድ እንደሆነ አይተናል። 8 ናቸው ይቀሩናል ማለት ነው። ሌሎችም የሚቀሩናሉ እነሱን ደግሞ እንቀጥል። የተቀሩን ሲንግል ሳውንድ ብቻ የሚሰጡን ኮንሶናንቶች እነዚህ ስድስቱ ናቸው p r t v w z። ለምሳሌ በ w እና በ z መካከል x የምትባለውን ኮንሶናንት ዘልያታለሁ አይደለ? ለምን ዘለልኳት? ሲንግል ሳውንድ አይደለም ሰጠኝ ከአንድ በላይ ድምጽ ስለምሰጠኝ ነው ዘለልኳት። ለምሳሌ x እዚህ ውስጥ አለች አይደለ? እዚህ ውስጥም x አለች። ሁለቱን እስቲ እናንብባቸው። ሲንግል ሳውንድ ለመባል አሁን x አንድ ሲንግል ሳውንድ ብቻ ነው መስጠት ያለባት። እዚህ ጋር ይሄ ሲነበብ ለምሳሌ ለማታውቁት ዛይለም ተብሎ ነው የሚነበበው። ምን ብዬ ነው የጀመርኩት? ዛ ዛይለም ብዬ ነው ማነበው። እዚህ ጋር ደግሞ ኤክስሬ ብዬ ነው ማነበው። በአማርኛው ኤክስሬ ብዬ ነው የጀመርኩት። ስለዚህ አያችሁት፣ እዚህ ጋር ዛ ነበር፣ እዚህ ጋር ኤክስ ኤክስሬ። ስለዚህ ድምጹ ተመሳሳይ ነው። ኤክስ እዚህ ጋር እና እዚህ ጋር ተመሳሳይ ድምጽ ነው ያላት። ሲንግል ሳውንድ አይደለችም ማለት ነው። ሁለት ድምጽ ነው እየሰጠችኝ ያለችው። ስለዚህ በዛ ምክንያት ነው ሲንግል ሳውንድ አይደሉም እያልን እነሱን እየለየን እያየን ያለ ነው። ፒ ግን ሲንግል ሳውንድ ነች። ፖት ስል እዚህ ጋር የፐቤት ድምጽ ነው እየሰጠኝ ያለው። ፖት ስል ፒራሚድ ስቲል ዘ ሴም ፒራሚድ ስል ፒ የፐቤት ድምጽ ነው እየሰጠችኝ ያለችው። ፒ ሆነች እንጂ የፐቤት ድምጽ ነች። አር ሮቦት እዚህ ጋር ደግሞ ለምሳሌ አራይዝ ማለት ይችላል። እዚህ ጋርም አራይዝ ስል ራ የምትል ድምጽ ነው ያላች ሮቦት። ስለዚህ የአረቤት ነች ማለት ነው። አረቤትነቷን አልለቀቀችም። ቲ ታፕ ቲንደር ያይሽ ነው። የተቤት ድምጿን አልለቀቀችም። ሲንግል ሳውንድ ነው እየሰጠችኝ እየሄደች ያለችው። ቪ የቨ አይነት ድምጽ ነው ሁሉ ያላት። ለምሳሌ ድራይቭ የሚለውን እኔ ቪ አለች እዚህ ጋር ድራይቭ ስል የቭ የቨቤት ድምጽ ነው ድራይቭ። ለምሳሌ ሌላም አራይቭ ማለት ይችላሉ። አሁንም ስቲል የቨቤት አይነት ድምጽ ነው እየሰጠችኝ ያለችው። ሌሎችም ቃላቶች ብትፈልጉ ቪ ያለችበትን የምትሰጠኝ ድምጽ ሲንግል ሳውንድ ነው፣ ተመሳሳይ የቨቤት ድምጽ ነው እየሰጠችኝ የምታልፈው። አራይቭ ሌላ ለምሳሌ ሌላ ቃል ምፈልግ ኢቭን ቭ የምትል ድምጽ ነው ያላት። ስቲል ቭ ውስጥ ነች። ስለዚህ ሲንግል ሳውንድ ነው ያላት ማለት ነው። እዚህ ጋር ዊን አሁን እዚች ጋር ላስት ታይም ምን ብያችሁ ነበረ? ፊደላቶች ስማቸውና ተግባራታቸው የተለያየ ነው ብዬ ተናግሬያለሁ አይደለ? ኤ ለምሳሌ የዚች ቃል መጠሪያ ስሟ ኤ ነው አይደለ? ግን ተግባሯ ኤ ይሆናል ማለት አይደለም። ለምሳሌ ቲን እና ፒን ጥግ ላይ ላደርግና መሀላ ላይ ኤ ልጨምር። ኤ ስሟ እንደምታውቁት መጠሪያ ኤ ነው አይደለም የሚባለው። ስለዚህ እንደ ስሟ ቢሆን አገልግሎቷ ቴፕ
ምክንያቱም ተን ኤ ስለሆነች ቴ የሚል ድምጽ መፍጠር ነበረባት። ስለዚህ ስምና ተግባር የተለያየ ነው ብዬ እንዳወራሁት ይሃል። እዚች ጋርም የዚህ ቃል መጠሪያ ስሙ ማን ነው? W። ይሄ ስሙ ማን ነው ብትባሉ W ነው የምትሉት። ግን እዚህ ውስጥ W የሚል ድምጽ የለም። እዚች ጋር አሁን ስናነበው ዊን የወ ብቻ ድምጽ ነው የምናገኘው። W የምትለው አይመጣችሁ ዩኒያት ለምሳሌ ዩ እንደዚህ ብትሆን ሁለት ዩዎችን ብትጠቀም ሁለት ደብል ዩዎችን ብትጠቀም እንደማለት ነው። ሁለት ደብል ዩ ብትጠቀም ምን አገኛለሁ? ደብሊውን አገኛለሁ። ስለዚህ የስሙ መጠሪያ ነው ማለት ነው። ስሙ ለምን እንደዚህ ተባለ? ምን አልባት የስሙ መጠሪያ ነው እንጂ ደብሊው ስለተባለ አገልግሎቱም ድምጹም ሲነበብ የዘይን ድምጽ ይሰጠናል ማለት አይደለም ሁሌ። ስለዚህ እዚች ጋር ዊን የምትል የወ አይነት ድምጽ አታኛለች። ዋር ማለት ይችላልው አሁን እዚህ ጋር ተመሳሳይ ነው። ስለዚህ በዚህ መልኩ ማየት ይችላላችሁ። ዜድ ዜድ ደግሞ ዘ የሚለውን የአማርኛ ድምጽ ይተካልናል። ዜብራ ዜብራ እዚህ ጋርም ይው የዘ ቤት ነሽ ሌዚ ያሽ ነው። ዜድ ስቲል ተመሳሳይ ድምጽ ነው እየሰጠሽኝ ማለት ነው። ዛሬ ኮንሶናንትስ ዊዝ ኤ ሲንግል ሳውንድ ብለን አይተናል። የቀሩን እነማን ናቸው? ሰባቱ ኮንሶናንትስ ዊዝ ኤ ደብል ሳውንድ እነማ? እነሲ እነሲ እነ ዲ እያሉ ይቀጥላሉ። ሲ ሁለት ድምጽ አላት፣ የኤስ እና የኬ ብለን አይተናል። ዲም እንደዛው ሁለት ድምጽ ይኖራታል። ስለዚህ የተለያዩ ድምጾች ስለነዚህ ደግሞ ስለ ሰባቱ ደግሞ በሰፊው እናያለን። ይሄኛውን የዛሬውን ኤክሰርሳይዝ አድርጉት። ኮንሶናንትስ ዊዝ ሞር ዛን ዋን ሳውንድ የሚለውን ትንሽ ሰፋ አድርገን ማየት ስላለብን በቀጣይ እመለሳለሁ። እስከዛው ድረስ መልካም ጊዜ እመኝላችኋለሁ። አመሰግናለሁ።